ሰላም እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የፓስቲ አሰራር ነው፣ ወይንም ደግሞ በዘይት የሚጠበስ ትንንሽ ብስኩት ልትሉ ትችላላችሁ። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁኝ ነው። ስራዬን ስጀምር እንግዲህ እዚህ ጋር ሁለት ያዘጋጀሁት ብርቱኳን አለ። እሱን እንደዚህ ቆርጥና ጨምቃለሁ። ከዛም ብርቱካኑን ካዘጋጀው በኋላ እዚህ ጋር ሁለት እንቁላሎች አሉ። እነሱን እንደዚህ ጨምራለሁ። ብዙ ምሰሩ ከሆነ እንግዲህ እንቁላሉን ለብቻ ለብቻ እየሰበራችሁ ብትጨምሩ ይመረጣል፣ እንዳያበላሽባችሁ። በሳህን አይታችሁ ትክክል መሆኑን ስታውቁ ምንም ያልተበላሽ መኖሩ ስታውቁ የዛን ጊዜ መጨመር ይቀላል ማለት ነው። እንደዚህ ምንም መጠጥ ብዙ አያስፈልግም። አስኳሉንና ነጩን የውሃ ክፍል የእንቁላል ክፍል ካዋሃድን በኋላ እንደዚህ አድርገን የብርቱካን ጭማቂያችንን እንጨምራለን። ከዛ በቃ መምታትም ምንም አያስፈልግም። ከዛም ትንሽ ጠብታ ቫኒላ ወይም እንደዚህ አንድ ማንኪያ እንጨምራለን ማለት ነው። ከዛ እዚህ ጋር ዱቄት አለኝ። ዱቄቴን እንደዚህ እየጨመርኩኝ እዚህ ጋር ቤኪንግ ፓውደር አለኝ አንድ ማንኪያ፣ እሱ እንደዚህ ጨምራለሁ። ከዛም ቤኪንግ ሶዳ አለኝ እንደዚህ እሱም ጨምራለሁ። ከዛ እዚህ ጋር ስኳር አለ የተፈጨ ያልተፈጨም ስኳር ማድረግና እዚህ ጋር መጀመሪያ መምታት ትችላላችሁ። እዚህ ጋር እኔ እንደዚህ ጨምረዋለሁ። 2 ሾርባ ማንኪያ የስኳር ነው። ከዛ ዱቄቴን እንደዚህ ጨምራለሁ። ዱቄታችንን እንግዲህ እንደዚህ ስንነፋው በደንብ የተፍታታ ሊጥ ይሰጠናል ማለት ነው። ከዛ እንደዚህ ትንሽ ቁንጣሪ ጨው እንጨምራለን የስኳሩ መጠን እንዲያመጣጥንልን። ከዛ ማዋሃድ ነው። ከዛ በዚህ መልኩ ሲያሽልን እንግዲህ መዳመጫችን ላይ ዱቄት እናደርግና ወደ መዳመጫችን እናመጣዋለን ማለት ነው። ከዛ እንዲህ ካረግን በኋላ የሚበቃን ዱቄት ያህል ቀንሰን እዚህ ጋር እንደገና እዚህ ጋር ዱቄት ወይ ዘይት አድርገን ሊጣችንን እናስቀምጣለን። ሊጣችን ደግሞ እስክንዳብር ድረስ እንደዚህ ዘይታችንን እናግላለን የምንጠብስበትን። ከዛ መዳመጫችንንም በደንብ አድርገን ዱቄት እናስነካና ሊጣችንም እዚህ ጋር እንደደረቀብን እንሸፍናለን። ከዛ በኋላ መዳመጥ ነው። በጣም ወፍራም መሆን የለበትም፣ በጣም ስስ መሆን የለበትም። ሊጣችንም እንደምታዩት
በጣም የደረቀ አይደለም ለስላሳ ነው እንዲህ ሳሳብላችሁ ከፈለጋችሁ እናንተ ለተኩል ሰዓት ያክል ወይም ለአንድ ሰዓት ያክል ፍሪጅ ውስጥ ብትከቱት በበለጠ በደንብ ይዘረጋላችኋል ማለት ነው ያው የኔ በጣም ትንሽ ስለሆነ ያን ያህል ማስገባት አላስፈልገኝም ግን ብዙ ከሆነ የምትሰሩት እናንተ ስራችሁን ለማፋጠን ፍሪጅ ውስጥ ከተቱት ለአንድ ሰዓት ያክል ሊጡን ከዛ ይዘረጋል በደንብ ከዛ ውፍረቱ ይታያችኋል በዚህ ውፍረት እንዳለ ማለት ነው ቆርጠዋለሁ በምንፈልገው መልኩ ከዛ ሳህናችን ላይ እንደገና ዘይት ወይ ዱቄት አድርገን ያው እንዳጣብቅ ማለት ነው እንደገና እናስቀምጠዋለን እንደዚህ ነው የምቆርጠው ከዛ ለምሳሌ ይሄን እንደዚህ በአራት ማዕዘን ከቆረጥኩኝ የሚቀጥለውን በጎን ሶስት ማድረግ ይችላልው ይሄኛውን ደግሞ በጎን ሶስት ሆፓ ዘይቱ ሲገልን እንደዚህ እንጨምራለን ዘይታችንን በጣም ማግለብለብ የለብንም ምክንያቱም እንቁላል ስላለው ቶሎ ቀለሙን ይቀይርና ውስጡ ሊጥ እንዳይሆንብን እንደምታዩ ስስም ስለሆነ ብዙ ደቂቃ አይፈጅም ለመጠበስ ነገር ግን እሳቱንም ማመጣጠን መቻል አለብን
እንግዲህ በዚህ መልኩ በፈጣን ሁኔታ ሰርቼ አቅርቤዋለሁ። ብዙ የሙስሊም ተመልካቾቼ ቤተሰቦቼ ተጠይቁኝ ነበር መቼ ነው ለጾሙ ብስኩት ምሰሪልን ብላችሁ። እንዲህ እንደምታዩት በጣም ለስላሳና ቆንጆ ብስኩት ሰርቻለሁ ማለት ነው። ምንም እንኳን በጾሙ ምክንያት እኔ ዛሬ ቀምሼ ባላሳያችሁ በጣም ቆንጆ የሆነና ጥሩ ብስኩት እንደሰራሁላችሁ ልነግራችሁ እወዳለሁ። ምክንያቱም ብዙ ጊዜ የምሰራው አይነት ብስኩት ስለሆነ ማለት ነው። ይሄን እንግዲህ ለአፍጥር ሰዓት ብትፈልጉ በቴምር ብትፈልጉ በማር በፈለጋችሁት ነገር መጠቀም ትችላላችሁ። እንዲሁም ደግሞ ለኛም ለምንጾም ሰዎች ከበዓል በኋላ ከፋሲካ በኋላ እንደዚህ በቀላሉ ሰርተን መጠቀም እንችላለን ማለት ነው። እንግዲህ ለዛሬ የነበረኝ የብስኩት አሰራር ይሄን ይመስል ነበር። አዲስ የሆናችሁ ቻናሌን ሰብስክራይብ ያደርጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቷን በመጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። እየሰራሁትን ብስኩት ለስላሳ ብስኩት ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።